እንዳትረሱ ማብሰያለች ጀምራ ነገር ማብሰያለች በከተለኩሳትና ይሰራ እንዴ ናቹሊን ይወላቹ ወደ ካምፒንግ ግራውንዱ ወይም ካምፕ ወደ ምናርግበት ቦታ ላይ ደርሰናል እንደምትመለከቱት በጣም የሚያምር ቦታ ነው ዛፎች አሉ ጫካም ትንሽ ቆይቻ ሳያያችኋለሁ ቦታው እዛ ጋር ተገኝተናል ለመጀመሪያ ጊዜ ነው መንገራችሁ ላይ ካልነገርኳችሁ እስካሁን ካምፕ ማድረገው ዛሬ ለመጀመሪያ ጊዜ ነው እስከዛሬ አረጋለሁ በያስቢው ማላቀ ነገር ነው ትንሽ ምፈራ ነበር እንግዲህ አሁን ያው ፍራቴን ልጋፋ መጥቻለሁ እስቲ ነው ሞክራለሁ ሳልሞክረው አንወድም አንችልም እንላቸው ነገሮች አሉ ግን ስንሞክረው እኮ ነው እናቆጣሙ ስለዚህ እቺን ሁለት ቀን ምናምን አድርጄ አይ አልወድም ሁለተኛ ካምፒንግ አላረግም ብል ይቻላል አትሊስት ሞክረዋለሁ ስለዚህ ልንሞክረው ነው ማለት ነው እዚች ጋር ነው ቦታ ተመዝግበን ምናምንና እዚች ጋር ነው እንድናነጥፍ የተሰጠን ቦታ ሰው እዚች ጋር እናነጥፋለን ወደዛ አካባቢ ጠረጴዛና ወንበር አለ ስለዚህ በዛ መልክ እንጀምራለን ማለት ነው ድንኳንም ዘርግቻለሁ አቅም የመጀመሪያ ነው አሁን ድንኳን ለመዘርጋት መጀመሪያ እንደምታዩት መሬት ትንሽ ንጭቃ ነገር ነው በረም በጭቃ አይደለም ግን ሰሞኑን ዝናብ ስለነበር ማለት ነው ስለዚህ ድንኳኑ ጭቃ እንዳይሆን እንዲሁም አልፎ ድንገት እንኳን ቢቀደድ በውስጥ በኩል እንዳይገባ ይሄንን እናነጥፋለን መጀመሪያ ማለት ነው ለጭቃው መከላከያ ደስ ይላል በጣም
ሰምታላችሁ ቀዳዳ አለች አሳያችኋለሁ ለምቦሳ ቤታችን በረንድ ውስጥ ሲባላ በረንዳ ታያችኋለሁ ግን አሁን ምንድነው እንደዚህ አድርጋችሁ አታውቱም ለምን ድንኳኑ ተነስቶ ሊበር ይችላል ይሄ ምንም አቅም ያለው ነገር አይደለም ስለዚህ ምንድነው እነዚህ ብረቶች የተዘጋጁት ለመሰካት መሬት ላይ በዚህ ታረጉና ተፈታላችሁ አሁን ተፈታው ነገር ላይ መሃል ላይ ማረጋግጥና መሰካት እንጀምራለን ማለት ምንድነው እቺ ነገር ስለምንፈልጋት መሬቷ አገር ባረጋውና እዛ ተገባለ ይና ቀዳዳለ እሱ መሰከያ እሱ ታረቁትና እንደዚህ ማለት ላይ ተፈታለ አንዴ ሁሉንም ከሰካው በኋላ ሄደን በግሬዲዮ ማስቀባት ይችላል ወይ መሬት ማቋቋም አለ አለዚህ አያችሁ ሊበር ነው እንኳን አራቱን ዙሪያ እንደዚህ ያደርጋለሁ ማለት ነው። ያለቀ ነው በቃ ተተክሎ አልቋል አሁን ምንድነው አንድ ነገር የቀረው ነገር ታረቀው በቃ ነው እንት ጋር ልቷን ነገር መሃል ያለችው ነገር ትታሰራለች እቺ እዚህ ጋር ያለው ወጥር ልትል ማለት ነው ወጥር ያለ ጣራ ነው ወጃችን ሳያችሁ ኑ በዚህ ጋር መስኮቱ ገብተንም እናየዋለን አያችሁት መስኮቱ ይህን ይመስላል ፈልጉ ክፍት ታደርጓታላችሁ እጅ ጋር ማሰር ያለች ታስራታላችሁ ማታ በእንደዚህ አይነት መልክ አይደለም የምንቆየው ለማታ ይሄ ይመስላል ይሄ እዚህ ጋር አሰር ነው አሁን ውስጡ ልናስተካክል ነው ውስጡ ገና ብዙ ነገር እናደርጋለን ቺክ መስላለች በቀላሉ ቻርጅ ተደርጋ ነው የምትበራው እንደዚህ ስታደርጓት ይበራል በጣም አይነኛ ብርሃን ያለው አሁን ቀን ስለሆነ ነው የማያስታውቀው እንጂ እዚህ መልክ ይበራል ከፈለጋችሁ ደግሞ እንድታረጉትና እችን አብታችሁ የእጅ መብራት ሆናለች አይፈልግ ስለዚህ አሁን ቤት ስለሆነ ጫማ አሁን ቃለው እንዳይቆሽሽ ማለት ነው እዚህ ውስጥ እንገባና መብራታችንን እንሰቅላለን መስቀያለቻት እዚች ጋር
ተሰቀለ ማለት ነው። በኋላ ማውራት እንፈልግ ፈላ ቤታችን ማውራት አለ። እሺ እኔ መስላን ባትሪ እንዳይጨርስብን እዚህ ሶኬት ምናምን ስለሌለ ቆጥባለን። እሺ ሌላ ነገሮች እናምጣ እናስተካክል ቤታችን። ከዚህ በላይ ደግሞ ፍራሻችን እናደርጋለን። ምንተት ጫራስኩኝ አነጣጥፌ ውስጡን አስተካክዬ እዩት። አይዞ ቆንጆ አድርጌ ጨርሻለሁኝ። አሁን ማንባቸው መጽሐፎች አንዳንድ ነገሮች የምጽፍበት ለእናንተ የምሰራላችሁ ቪዲዮዎች ምናምን አንዳንድ ጊዜ መጽሐፍ ያስፈልጋል አይደል? አንዳንዴ ደግሞ ሀሳቦች ሲመጡልኝ እጽፋለሁ እንዳያመልጡኝ። ስለዚህ ይቺ ደብተሬ እሱን ማድርግባት ነች። እሷን ይዣለሁ። እስክሪብቶ የሚኖራ ትኖራለች። ስፒከር አለ። ብርድ ልብሶች አሉ እዚህ ጋር እንዳልኳችሁ መቀዝቀዙ በጣም ስለማይቀር ማታ ይህን ይመስላል ድንኳናት። አያምር? በጣም ወድጃለሁ። እሺ ሌላ ቪዲዮ ደግሞ እንገናኛለን። እስከዛ አካባቢ ውስጥ ቃኙት ይውላችሁ። እዛ ጋ እንደና ጠረጴዛ አለ። እዛ ነው የመጣ ነው እነሱ ሰዎች አሉ። እዛ ጋ አሁን ሊገቡ ነው። ገና የመጡ ነው። አካባቢ ይህንን ይመስላል። እዚች ጋ ጠረጴዛ እና ወንበር አለ። ካስፈለገ እዚሁ አብሮ እዚሁ ያለ ነው። ለማንም ሰው መጠቀም ካስፈለገ ከጎናችን አንድ ሰው አሁን የመጣው እንደምታዩት መኪናውን ይዞ ነው የመጣው። እሱ በመኪናው ነው የሚያድረው። ስለዚህ ምንም ድንኳን ምናምን አልተከለም። በመኪና ውስጥ ነው የሚያድረው። መኪናውን አቁሞ ሀይክ ሊያደርግ ሄዷል። እሱ ስፖርቱ ሊጀምር ሄዷል። እኛ ደግሞ እችን አስተካክለን ወደ ስፖርታችን እንሄዳለን። ገና ብዙ ነገር አሳያችኋለን። አብራችሁን ቆዩ እላችኋለሁ። እንደዚህ ጧ ማድረግ የሚወድሳል እኔ በጣም ነው ጉዞ ላይ ትንሽ ላካፍላችሁ ብዬ ነው። ሻለን ባህ ፓርክ የሚባል ነው ያለሁት። እንደምታዩት ጫካ ነው። በጣም ነው ደስ የሚለው። ፀሐይ ነው ውጩ። ጊዜው ሙቀቱ ሙቀት ነው ወቅቱ። ግን እዚህ ውስጥ ደህና ነው። ፀሐይ የለም። ጫካ ስለሆነ አይሞቅም። በጣም ደስ ይላል እንደምታዩት። እንደምንወዳቸው እናውቃለን።
ቁርሱ እየደረሰ ነው ወይ ደርሷል? እንደምታዩት ምን እንደሚባል አላውቅም ይሄ ነገር በእውነት ከሆነ ዝም ብዬ ፍላሰፋ ያገኘሁት ነገር ነው። ስለዚህ ሬሲፒ ሰርቄባችሁ ከሆነ እንግዲህ ወሰድኩባችሁ ካላችሁ እንዳትፈሱኝ። ግን ዝም ብዬ ፍላሰፋ ያመጣሁት ነገር ነው። ድፍን ምስር አለው በትንሽዬ ዘይት ካሮት ተልቆ ከዛ አሁን ያደረኩት ደግሞ ቃሪያ ነው። ከዛ ጫው ተሽኮንዳ ይበሬ ምን የመሰለ ቁርስ አንደኛ ለጤና ጥሩ ነው። ምስር ብዙ ፕሮቲን አለው በጣም አሪፍ ቁርስ ነው። እቺን እንግዲህ በፈለጋችሁት አርጋችሁ ነው ላችሁ ለጀራ ለዳቦ እንደምርጣችሁ። ለዚህ ለጉዞ ግን የሚመች ምግብ ለመስራት ይሄ ነው ብዬ ስላሰብኩ ሰርቻለሁኝ። እንዴት ናችሁልኝ? እስካሁን ቆይታችን እንዴት ነው? ደስ ይላል አይደል? ዛሬ እንግዲህ ሁለተኛ ቀን አዳር ነው። ሁለት ቀን ለማደር ነው የመጣው። ስለዚህ ዛሬ ምጽፋ ቀኔ ነው። እንደምታዩት ዛሬ እሳት ተሳት ነው። በረንብ ነዷል። ስለዚህ በረንብ ታታየዋል። ከሳት በኋላ ነው ያለው። በጣም ያምራል። በጣም ደስ ይላል። በጣም ይሞቃል። ስለዚህ ቆንጆ ሆኗል። ዛሬ ተሳክቷል። አዲስ ነገር ነው እንዳልኳችሁ። ካምፒንግ ለኔ ለመጀመሪያ ጊዜ ነው። ስለሞከርኩት በጣም ደስተኛ ነኝ። ደግሜም አደርገዋለሁ። በጣም ደስ የሚል ነገር ነው በእውነት። በጣም የሚያዝናና ነገር ነው። የሚጣጣ ነገር አለው እንጨቱ ምን ደላቀ እሺ። እና ሲያስ ምግብ ይባላል። ኤኒዌይስ ግን አዲስ ነገሮችን መሞከር ጥሩ ነው። መጀመሪያ ላይ አስቸዋለሁ እሱን ነገር እና ለመጀመሪያ ጊዜ የሚሞከርኩት በጣም ደስ ይላል። ደግሜ አደርገዋለሁ። ያ እናንተም ከኔ ጋር ቆይታችሁ ቆንጆ እንደነበረ ተስፋ አድርጋለሁ። እንደውም ብዛት እንደተመቻችሁ እና እናንተም ከዚህ የታችሁ ተነሳስታችሁ ማድረግ የምችሉ እንደምታደርጉ ተስፋ አለኝ። እንደምትሞክሩት ተስፋ አለኝ። ከሞከራችሁ ደግሞ አሳውቁኝ ምን እንደተሰማችሁ። ይህን ይመስላል ቆይታችሁ።
ይህንን ቪዲዮ ስለተመለከታችሁ በጣም እንርገና መሰግናለን። ከተመቻችሁ ላይክ ማድረግና ከዚህ በታች ሰብስክራይብ የሚለውን በመጫን ቤተሰብ መሆን እንዳትረሱ። ደውላን ምልክት ይጫኑ። ታላቅነቱን ያንጸባርቁ።